سمعين زنابن سطح من ريتوان فريوان عبقلج ياقوم ملكت مئراف 5 كقطر 18 درسه የሁለት ሺህ 17 የከፍታና የክብር አመት በገባበት በጥቅምት ወር እግዚአብሔር ታምራት ሊያደርግ መርኩል ያበዛ በተትረፈረፈ በረከት በሰማይ ጠል በምድር ሰብ ሊያጠግብ ጥቅምት 29 አርብ ከ3 ሰዓት ጀምሮ ተቀጠረ የ400 ቁጥር በረከት በልዩ ሁኔታና ዝግጅት መርኩና ተአምራት ወደ ቤታችሁ ደርሶ እንዲያንኳኳ ጥቅምት 29 አርብ ምሽት 3 ሰዓት ላይ ተቀጠረ እናንተም የ400 ቁጥር በረከታችሁን በቦስታ ይዛችሁ አለያም በባንክ አስገብታችሁ ጥቅምት 29 አርብ ከምሽቱ 3 ሰዓት በቀጥታ ስርጭት እንድትታደሙ ተጋብዛችኋል ሰኞ ስራ ሲሄድ 26 ኩንታል የማላቀው ሰው አምጥቶ ሸጠት ሰጠኛለ ብሎ አራገፈልኝ አለ በስንተኛ ቀን አረኔ የማላቀው የለከለ የሚባል ሰውዬ 400 ሺህ አካውንቴ ላይ ያስገባልኝ አለኝ በ400 ቁጥር ዘር ነበር የዘራሁት ወደ 3 ጊዜ 3 ነገሮች ተከናውነውልኛል አንደኛው ምንድነው ሱቅ ከፈብ ከዛ ትዳርም ጀመር 6 ወር ነው ባለቤቴም ነፍሰ ጡርናት በ3ኛ የ2024 ዲቪ ሞልቼ ነበር ዲቪውም ደርሶኛል ኦ አራት መቶ ቁጥር ዘር ከዛ ይሄ ልጅ ያለምንም ቀዶ ጥገና በዛው ዳነ አርብ ስርጭት ነበር ቀጥታ ስርጭት የ400 ቁጥር ማለት ነው ከዛ የ400 ቁጥር ማታ ቁጭ ብለን በቃ ተሰብስበን ባለቤትም ልጆቼ ሁለት አሉ ከዛ ዘር ዘራን ዘር ስንዘራ አጋንንቱ ከሱ ላይ ጮ ወጣ አሁን ያው በአያ ነው የሚሄደው እግዚአብሔር እናመስግን ምሽቱ 3 ሰዓት ጀምሮ በ400 ቁጥር በረከት የምንገናኝበት ጊዜ ነው ዘር 400 ብር ዝሩ ምናምን ሲባል ያንን 400 ብር ዘራው እዛው ቴሌቪዥኑ ስር ቁጭ ብዬ መከታተል ጀመርኩኝ ያንን ከዘራው በኋላ እግዚአብሔር ይመስገን ሱቅ ከፈትኩኝ እግዚአብሔር ይመስገን ያንን ሱቅ እየሰራው ነው ድጋሚ ስዘራ 200 ሺህ ብር አገኘው 400 ቁጥር ላይ በየጊዜው ማለት ከምሽቱ 3 ሰዓት ኦሜ ከእግዚአብሔር ሰው ጋር ጸልያለሁ ዘሬን እዘራለሁ አቅጣጫውን ከማላቅበት ድንገት አካውንት ላይ የሚገቡ የባንክ ሜሴጆች 400 ብሩን አስገባለሁ ስመለስ ይገባል ምንም አይነት ሌላ ቀመር የለውም ምንም አይነት ሌላ ሂሳብ የለውም እምነት ከመስማት ነው ብሏል ሰምቻለሁ ተሳክቶልኛል ላንቺም ላንተም ለመላው ቤተሰቦቻችሁ ድንቅ ነገር የሚያደርግበት ጊዜ ነው አራት መቶ ቁጥር ዘሬን ዘራሁኝ የምፈልገውን ጽፌ ያው የህቴ ልጅ አለ አሜሪካና እሱን እንዲያስነሳልኝ ጻፍኩኝ ከዛ በኋላ ሳምንት ምናም ቢሆነው ደውሎ አንድ የሆነ ጉዳይ ነገርየው ነበርና እስኪ ለቆርቆሮ መግዣ ቢሆን ምናም ብሎኝ 40 ሺህ ብር ላከልኝ እግዚአብሔር ይመስገን ዛሬ ሱቅ ከፍቼ ያው በሰነ ስርዓት ወደ ስራ ተሰማራሁኝ ያ ፍራክ ሁሉ ቀረ እግዚአብሔርን አመስግኑልኝ ዘር ያላችሁ ዝሩ ተባለ አሁን ባለ ሁለት ቤት ባለቤት አድርጎኛል እግዚአብሔር ሰው በቀጥታ ስርጭት ሲናገር አሜን ብዬ ተቀበልኩ ልጄን ይሁን ይጀመጣው ቴሌቪዥኑ ነክቼ ያንን ቦታ የነካውት በማዕዘኔ የባብ ጭንቅላት ነው ተንሸራቶ ወደቀ አሁኑኑ ዲፖዚት አድርጋችሁ ለዛን ቀን ደረሰኞቻችሁን ይዛችሁ በቴሌቪዥኑ ፊት ለፊት ማጸለይ ትችላላችሁ ወይም ደግሞ ፕሮግራሙ መከተል ትችላላችሁ አርብ ከምሽቱ 3 ሰዓት እንገናኛለን ጥቅምት 29 አርብ ከ3 ሰዓት ጀምሮ በቀጥታ ስርጭት ለአጋሮች ይጸለያል